እንደምን ቆያችሁ? ሰላም ናችሁ ወይ? ዛሬ የሚያሳያችሁ SharePoint 2016 ኢንስታሌሽን እና SharePoint 2016 እንደ Windows 10 ምናምን በአንድ ስቴፕ ኢንስታል የሚደረግ ሳይሆን ብዙ ትንሽ ሰፋ ያለ ውስብስብ ነገር ስላለ እያንዳንዱ ነገር ረጅም ሰዓት የሚወስድ ነገር ነው። ግን በትንሽ ሰዓት ውስጥ ለማሳየት ሞክራለሁ። ይሄ ለማን ነው የተዘጋጀው? ይሄን ሼርፖይንት ኢንተ ፕሮፌሽን አርጎ ለመስራት ለሚፈልግ ሰው እያንዳንዱ ሼርፖይንት ኦን ፕሮሚሲስ እንዴት እንደሚሰራ የሚያሳይ ቪዲዮ ነው ማለት ነው። ኦኬ፣ ስለዚህ ሼርፖይንት 2016 በሚጀምርበት ጊዜ ምንድነው የሚያስፈልገን? አንደኛ ዊንዶውስ ሰርቨር 2016 ወይም 2012 ያስፈልገናል። ስፔሻሊ 2016 ቢሆን በጣም ይመረጣል። ከዛ ዊንዶውስ ሰርቨር 2016 ላይ አክቲቭ ዳይሬክተሪ እንጭናለን ወይም ኮንፊገር እናደርጋለን። ከዛ በኋላ SQL ሰርቨር 2014 ወይም 2013 2017 እንጭናለን። ይህንን SQL ሰርቨር ኮሚኒቲ ቨርሽን ስፔሻሊ ለዴቨሎፐር ቨርሽን ከሆነ የዴቨሎፐር ኤዲሽኑን ከጫንን በኋላ በመጨረሻ ሼርፖይንት 2016 እንጭናለን ማለት ነው። ኦኬ፣ ሼርፖይንት 2016 በምንጭንበት ጊዜ በዋናነት የሚያስፈልጉት ምንድን ናቸው? ዋና ዋና አካውንቶች አሉ። እነዚህም የኢንስታሌሽን አካውንት ወይም ሰርቪስ አካውንት የምንል ናቸው። እነዚህ ነገሮችን ዲስክስ እናደርጋለን። ግን ሼርፖይንት 2016 ለመጫን የሚያስፈልጉ ቤዚክ ሃርድዌር ሪኳየርመንቶች ምንድን ናቸው የሚል ነገር ስናይ፣ ሼርፖይንት 2016 ለመጫን መጀመሪያ ኮምፒውተራችን ያውም በሲንግል ፋርም ወይም ለኮምፒውተራችን ለዴቨሎፕመንት ለራሳችን ፕራክቲስ ለማድረግ በምንችልበት ወቅት የኮምፒውተራችን ራም ቢያንስ 8 ራም መሆን አለበት። ግን እስከ 16 ራም ጂ 16 ጂቢ ራም ቢሆን ይመረጣል። ሚኒማም ሃርድ ድራይቭ ወይም ሃርድ ዲስክ ስቶሬጁ 80 ጊጋ ጊግ ቢሆን በጣም ይመረጣል። 64 ቢት ሴንትራል ፕሮሰስ ዩኒት በኮር i4 እና ከዛ በላይ ባለው ስታንዳርድ ነው እንግዲህ ሼርፖይንት ኦን ፋርም መጫን የምንችለው። እና እያንዳንዱ ነገር በምንጭንበት ጊዜ ዶክመንቴሽን ማድረግ ያስፈልገናል። ያለ ዶክመንቴሽን በኋላ አንድ ነገር ለምሳሌ ፓስወርድ ሲንሰጥ፣ ዩዘር ኔም ሲንሰጥ፣ ኮምፒውተር ሪኔም በምናደርግበት ጊዜ ሁሉ ምንድን ነው ዶክመንቴሽን ማዘጋጀት አለብን። እያንዳንዱን ጽፈን ማስቀመጥ አለብን ማለት ነው። ኦኬ፣ ከመጫናችን በፊት መጀመሪያ የሚያስፈልጉ ሶፍትዌሮችን መሰብሰብ ያስፈልጋል። እነዚህም በዋና ዋና በሶስት ሶፍትዌር ነው እንግዲህ አንድ ላይ አድርገን ትላልቅ ሶፍትዌሮች ናቸው፣ የማይክሮሶፍት ፕሮዳክት ሶፍትዌሮች ናቸው። እነዚህን በመጠቀም ነው የሚጭ ነው እና አንደኛ የሚያስፈልገን ሶፍትዌር ዊንዶውስ ሰርቨር 2016 ስታንዳርድ ቢሆን እና ኢቫሉዌሽን ቨርሽን ከማይክሮሶፍት ኢቫሉዌሽን ሴንተር ነው። ሁሉንም እነዚህ ሶስቱን ነገር ዳውንሎድ የምናደርገው ማይክሮሶፍት ኢቫሉዌሽን ሴንተር ላይ በፍሪሊ ዳውንሎድ እናደርጋለን። ኦኬ፣ ስለዚህ ሌላ ምንድን ነው የሚያስፈልገን? ማይክሮሶፍት ኤስኪዩኤል ሰርቨር 2014 ወይም ማይክሮሶፍት ኤስኪዩኤል ሰርቨር 2017 እና 2014 እነዚህ የዴቨሎፐር ቨርሽኖች ያስፈልጋሉ። ፋይናሊ የምንጭነው ሼርፖይንት 2016 ስለሆነ ሼርፖይንት 2016 ስታንዳርድ ኢቫሉዌሽን ቨርሽን እና እነዚህ ነገሮች የመጀመሪያ ዊንዶውስ ሰርቨርንም ዳውንሎድ ስናደርግ አንድ ላይ እዛው የኢንስታሌሽን ጋይድ ላይ አንድ ላይ ፕሮዳክት ኪ ተቀምጧል። እሱን ኮፒ አድርገን ማስቀመጥ አለብን ማለት ነው። ሼርፖይንትም እንደዛው። ኦኬ፣ አብዛኛው በፐርሰናል ስንጭን ራሳችን ማኑዋል ይዝም ብለን ዶክመንት ማድረግ እንችላለን። በካምፓኒ ደረጃ ግን ሼርፖይንት ሰርቨር በምንጭንበት ጊዜ
ሰርቪስ አካውንት ያስፈልጋል። ሰርቪስ አካውንት በመጽሐፍ መልክ ወይም በደብተር መልክ ወይም በሆነ ሚንስ በጥሩ ሁኔታ መቀመጥ አለበት እና ለምሳሌ ለኤስኪዩኤል ሰርቨር አካውንት የራሱ የኤስኪዩኤል ሰርቪስ አካውንት ያስፈልጋል። ለሼርፖይንት ሰርቨር ለሼርፖይንት ሰርቨር ሴታፕ አድሚኒስትሬቲቭ ሰርቪስ አካውንት ያስፈልጋል። ሌላ ሼርፖይንት ፋርም አካውንትም። እነዚህ ሰርቪስ የሚባሉት ዩዘር ለምሳሌ ቢቀየርም ኮንስታንት ሆነው የሚሰሩት ናቸው ማለት ነው። ስለዚህ የመጀመሪያ ስቴፕ ምንድን ነው? ዊንዶ ሰርቨር መጫን። ዊንዶ ሰርቨር 2016 ከኢቫሉዌሽን ቨርሽን ዌብሳይት ከማይክሮሶፍት ዳውንሎድ እንዳደረግን እንግዲህ እንጭናለን። ስለዚህ ይህን በምንጭንበት ጊዜ ኖርማሊ በሲዲ ላይ በኮምፒውተራችን ቀጥታ በኮምፒውተር ላይ የሚጫን ከሆነ ያው ዊንዶው 7 ዊንዶው 10 እንደሚጫን ነው የሚጫነው። ደግሞ በቨርቹዋል ማሽን ከሆነ ስፔሻሊ ቪኤምዌር አለ። ቪኤምዌር አንዱ ቨርቹዋል ማሽን ነው። ሌላ ቨርቹዋል ማሽን ቨርቹዋል ባክስ፣ ይሄ ሌላኛው አልተርኔቲቭ ነው። ኤኒዋይ ከሁለቱ ከቪኤምዌር እና ወይም ቨርቹዋል ባክስ ከሁለቱ አንድ ተጠቅማችሁ እዚህ ጋር ክሬት ኒው ቨርቹዋል ማሽን የሚል ላይ ክሊክ በማድረግ ከዛ በኋላ ኒው ቨርቹዋል ማሽን ላይ ኒው ቨርቹዋል ማሽኑን ሴሌክት በማድረግ ስቶሬጁን ራሱ ባይ ዲፎልት ይሰጣል። ኔክስት ኔክስት እያልን እንቀጥላለን ማለት ነው። ኦኬ ፋይናሊ ይሄንን ካለፍን በኋላ ሲስተሙ እኛ ስታርት ስንል አውቶማቲካሊ ይሄንን ኢንተርፌስ ያመጣል። ስለዚህ እዚህ ላይ እንግሊዘኛ በመምረጥ የዩኤስ ኪቦርድ ስታንዳርድ በማስቀመጥ ከዛ ኔክስት ማለት ነው ማለት ነው። ኦኬ ፋይናሊ ይሄን ስንጨርስ ኢንስታሌሽን ይመጣል። ዊንዶውስ ሰርቨር 2016 ኢንስታል እንላለን። ስለዚህ የምን መርጠው አለ። ስለዚህ ግራፊካል ዩዘር ኢንተርፌስ ቢሆን አሪፍ ነው። ሁለት አይነት አለ፣ የኮማንድ ቤዝድ እና ግራፊካል ዩዘር ኢንተርፌስ። ስለዚህ ዊንዶውስ ሰርቨር 2016 ስታንዳርድ ዴስክቶፕ ኤክስፒሪየንስ ወይም ግራፊካል ዩዘር ኢንተርፌስ GUI የሚል ኤክስፒሪየንስ መምረጥ አለብን። እሱ ካልሆነ ኮማንድ ላይን ኢንተርፌስ ይሆናል። ያ ደግሞ ክሊክ እያደረግን ማለፍ አንችልም። ይሄንን ነክስት ብለን ስናልፍ አግሪመንቱን አግሪ ብለን ነክስት እንላለን። ከዛ እዚህ ጋር የኢንስታሌሽን ታይፕ ምን አይነት ነው? ካስተም ነው ወይስ አፕግሬድ ይሁን የምን ነው? እንግዲህ ካስተም ነው የምንመርጠው። ካስተም ስንመርጥ ቨርቹዋል ቦክስ ስንጠቀም ፎርማት የምናደርገው ነገር የለም። ስለዚህ ቀጥታ ኔክስት ስንል ኢንስታሌሽኑን ስታርት ያደርጋል ማለት ነው በዚህ መልክ። ኦኬ ከዛ በኋላ ኢንስታሌሽን ሰክሰስፉል ራሱ ሲጨርስ አድሚኒስትሬቲቭ አካውንት ይጠይቃል። ስለዚህ ፓስወርድ ስታንዳርዱን የጠበቀ ምንድነው ከሌተር ከነምበር እና ከስፔሻል ካራክተር ኮምቢኔሽን ያለውን ተጠቅመን እዚህ ጋር መተን ኦኬ እንላለን፣ ነክስት እንላለን። ከዛ በኋላ ዊንዶው ሰርቨር 2016 በዚህ መልክ ይመጣል ማለት ነው። ወደ ሲስተም ለመግባት ኮንትሮል አልት ዲሌት ከኪቦርድ በመንካት ከዛ ወደ ዊንዶው ሰርቨር 2016 እንገባለን። ከዚህ በኋላ ነው እንግዲህ አንዳንድ ስራ የምንሰራው። ከዚህ በኋላ ምንድን ነው የምንሰራው? ከዊንዶው ሰርቨር እዚህ ጋር ወደ ኮምፒውተራችን ሄደን ወይም እዚህ ፎልደር ጋር ክሊክ በማድረግ ከዛ በኋላ ወደ ኮምፒውተር ወይም ዚስ ኮምፒውተር እዚህ ጋም ሰርቨር ብለን ሎካል ሰርቨር ማግኘት እንችላለን። ወይም የኛ ኮምፒውተር ዚስ ኮምፒውተር የሚላለ እዛ ጋር ደን ፕሮፐርቲ ላይ በመግባት ከዛ በኋላ ፕሮፐርቲ ላይ ስደርስ እዚህ ጋር ቼንጅ ሴቲንግ የሚላለ ቼንጅ ሴቲንግ ስንገባ ኮምፒውተር ኔም የምንፈልገው ለኛ በሚታወቀው መልክ፣ ምክንያቱም ይሄ ኮምፒውተር ኔም በኋላ የዳታቤዝ ኔምም ሆኖ ስለሚያገለግለን ይሄንን ትክክለኛ ስም እንሰጣለን። ከዛ በኋላ ኮምፒውተሩ ሪስታርት ያደርግልናል ማለት ነው። ኦኬ ስለዚህ ኮምፒውተር ሪስታርት አድርጎ ሲመለስ የሚቀጥለው ስቴፕ ምንድን ነው? አክቲቭ ዳይሬክተሪ ኮንፊገር ማድረግ ነው ማለት ነው። አክቲቭ ዳይሬክተሪ ዶሜን ኮንትሮለር ኮንፊገር ለማድረግ ስታርት ላይ ዊንዶ ሰርቨር ላይ መተን እዚህ ጋር ሰርቨር ወይም ሰርቨር ማናጀር የምላለ ክሊክ እናደርጋለን። ይህን ሰርቨር ማናጀር ክሊክ በምናደርግበት ጊዜ ሮሎችን ለመጫን ይመጣል። ከዛ በኋላ ሮሎችን አድ ሮልስ ኤንድ ፊቸር የሚለው ላይ ክሊክ አድርገን ከዛ በኋላ ሮል ኤንድ ፊቸር በዚህ መልክ ይመጣል። ከዛ ኔክስት ብለን ሮል ቤዝድ
ፊቸር ሮል ቤዝድ ኦር ፊቸር ቤዝድ ኢንስታሌሽን ብለን እንመጣለን። ይህንን ከመረጥን በኋላ ምንድን ነው የሚያደርገን? አዲስ አሁን የተቀየረው ስም በዚህ መልክ ያሳየናል። በዚህ መልክ አክቲቭ ዳይሬክተሪ ኮንፊገር ያደርጋል ማለት ነው። እኛ ይህንን መርጠን ነክስት እንላለን። ከዛ በኋላ አክቲቭ ዳይሬክተሪ ምንድን ነው? አክቲቭ ዳይሬክተሪ ዶሜን ኮንትሮለር የምን አድ እናደርጋለን፣ ወይም አክቲቭ ዳይሬክተሪ ዶሜን ሰርቪስ የሚል ከዚህ አክቲቭ ዳይሬክተሪ ዝገታቸዋል። አክቲቭ ዳይሬክተሪ ሃይላይት የተደረገው አክቲቭ ዳይሬክተሪ ዶሜን ሰርቪስ አድ እናደርጋለን። ከዛ በኋላ ይህን አድ የሚል አድ ፊቸር የሚለው ስንመርጥ ወደሚቀጥለው ይወስደናል ማለት ነው። ከዛ አክቲቭ ዳይሬክተሪ ዶሜን ሰርቪስ ሰመሪ ያሳየናል። ኔክስት እንላለን። ከዛ በኋላ ከዚህ ፋይናሊ ሁሉ ነገር ልክ መሆኑን ቼክ ሲያደርግ ኢንስታል ይለናል። ኢንስታል እንላለን። ኢንስታል ካደረግን በኋላ ወደ ሰርቨር ማናጀር ስንመጣ የለኛው ኮሪደር ላይ እንደዚህ ቢጫ ያሳየናል። ቢጫ ሲያሳይ እቺን ቢጫ ላይ እዚህ ጋር መተን ፕሮሞት ዚስ ሰርቨር ቱ ዶሜን ኮንትሮለር ፕሮሞት የሚለውን ክሊክ እናደርጋለን። ይህን ክሊክ በምናደርግበት ጊዜ እንደዚህ አይነት ኢንተርፌስ ያመጣል። ስለዚህ ምንም እዚህ ላይ ቲክ የምናደርገው ነገር የለም። ቀጥታ ዩዘር ኔም ማኖ ፓስወርድ ኮንፎርም በማድረግ ሁለቴ በመጻፍ ወይም ይሄ ፓስወርድ መጀመሪያ እኛ ለኮምፒውተራችን ወይም ለዊንዶ ሰርቨር የተጠቀምነው ፓስወርድ ጋር ተመሳሳይ መሆን አለበት። ይህንን ካረግን በኋላ እዚህ ጋር ዴሊጌሽኑ ምንም የምናደርገው ነገር የለም። ነክስት እንላለን። ከዛ በኋላ እዚህ ጋር ሲስተሙ ራሱ እናንተ ከሰጣችሁን ስም ድራይቭ አድርጎ የባዮስ ዶሜን ኔም ኢንፎርሜሽን እዚ ጋር ያሳያል። እዚ ጋር ምንም የምንሰራው ነገር የለም። ነክስት እንላለን። ከዛ በኋላ እዚ ጋር ሳምሪ ያሳል፣ የት ጋር እንደሚቀመጥ ፋይሎቹ የት ጋር እንደሚቀመጡ ያሳል። ይህንንም ነክስት ብለን እናልፋለን። ኦኬ። ከዛ በኋላ ይሄ እንግዲህ ቶታል ሳመሪ ሪቪውን ያደርጋል። ሪቪውን ነክስት እንላለን። ከዛ በኋላ ሁሉ ነገር ያሳያል። ስለዚህ ፋይናሊ ኤረር ካለ ኤረርን ያሳያል። ዋርኒንግ ግን ምንም ችግር የለም። ዋርኒንግ ላይ ኢንስታል ላይ ክሊክ እናደርጋለን። ኢንስታል ኦኬ። ከዛ በኋላ ይሄንን ኢንስታል አድርገናል ማለት ነው። እንግዲህ አክቲቭ ዳይሬክተሪ ዶሜን ሰርቪስ ኢንስታል ካደረግን በኋላ ሶስተኛ ስቴፕ ምንድን ነው? ኤስኪኤል ሰርቨር 2014 ኢንስታል ማድረግ ነው። ኤስኪኤል ሰርቨር 2014 ዳውንሎድ ካደረግን ኦፕን ስናደርግ መጀመሪያ እንግዲህ የምናገኘው ይሄ ኢንተርፌስ ነው። ስለዚህ ኒው ኤስኪኤል ሰርቨር ስታንድ አሎን ኢንስታሌሽን የሚል እንመርጣለን። ኦኬ። ስለዚህ ይሄንን ከመረጥን በኋላ ወዴት ይወስደናል? ወደዚህ ይወስደናል። ስለዚህ ሴታፕ ሮል ኤስኪኤል ሰርቨር ላይ ይላል። ስለዚህ ኤስኪኤል ሰርቨር ፊቸር ኢንስታሌሽን የምንመርጣለን። ኦኬ። ከዛ በኋላ እዚህ ጋር እንግዲህ የተለያዩ ፊቸሮችን ያመጣል። የተለያየ እንግዲህ የኤስኪኤል ሰርቪሶች ኤስኪኤል ሰርቨር ሰርቪሶች አሉ። እኛ ግን በዋናነት የምንጭ ነው ኤስኪኤል ለሼር ፖይንት ስለሆነ ዳታቤስ ኢንጂን ሰርቪስ ብቻ ነው የምንመርጠው። ሌላው ብዙ አያስፈልገንም። ስለዚህ እዚህ ጋር ስቶሬጁ ባይ ዲፎልት የተቀመጠበት አሪፍ ነው። ይህንን እንደመረጥን ከዛ ኔክስት እንላለን። ኦኬ። ኔክስት ስንል እዚህ ጋር እንግዲህ ማናጅመንት ቱል ቤዚክ እንዲገባ ከፈለጋችሁ ማናጅመንት ቱል ትጨምራላችሁ ማለት ነው። ፋይናሊ ይሄ የኢንስታንስ ኔም ነው፣ የሰርቨር ኔም ሳይሆን የኢንስታንስ ኔም ነው። ሰርቨር ኔም እኛ ኮምፒውተራችን ሪኔም አድርገን የሰጠነው ኔም ነው የሚሆነው። ስለዚህ ይሄ ኢንስታንስ ኔም ይሄ ነው፣ ኤስኪኤል ማይክሮሶፍት ኤስኪኤል ሰርቨር የሚል ኢንስታንስ ይሰጣል። ከዛ እዚህ ጋር ምን የምሰራው ነገር የለም፣ ነክስት እንላለን። ከዛ እዚህ ጋር ምንድን ነው ያስገባነው ፓስወርድ ፊቸሮችን ሰርቨር ኮንፊግሬሽን ያሳያል። እዚህ ጋር ሁሉንም ሁለቱን ማኑዋል ማድረግ እንችላለን፣ ግን አውቶማቲክ እና ማኑዋል ቢሆንም ምንም ችግር የለም። ግን ምንድን ነው ኤስኪኤል ሰርቨስ ሰርቨር ዴታቤዝ ኢንጂን አውቶማቲክ መሆኑን እርግጠኛ እንሁን። ደግሞ በዲፎልት ራሱ የሚችል ከሆነ ኦልሬዲ ኦኬ። እዚህ ጋር ስንደርስ ምንድን ነው ኤስኪኤል ሰርቨር እዚህ ጋር ምን እናደርጋለን?
እዚህ ጋር ያለውን ከረንት ዩዘር ኔክስት ስንል ከረንት ዩዘር አድ ይላል። እዚህ ጋር ያለውን አድ ከረንት ዩዘር ወደ ኤስኪዩኤል ሰርቨር አካውንት እንጨምራለን። ኦኬ፣ ስለዚህ ይሄን ካረግን በኋላ ኔክስት እንላለን። ኦኬ፣ ይህን ኦልሬዲ ኢንስታል አድርገን ጨርሰናል ማለት ነው። አሁን የሚቀረው ምንድን ነው? ሼርፖይንት 2016 ፕሪ ሪኩዌስት ኢንስታለር ወይም አንዳንድ በሲስተሙ ኮኔክሽን ግን መኖሩን እርግጠኛ መሆን አለብን። ኮኔክሽን መኖር አለበት የግድ። ኮኔክሽን ካለ ራሱ ኮንፊገር የሚያደርጋቸው ነገር አለ። ስለዚህ ሼርፖይንት ሰርቨር 2016 ስንከፍት አንድ ሶፍትዌር አለ። እሱ ምንድን ነው? ሼርፖይንት ሰርቨር ፕሪ ሪኩዌስት ኢንስታለር የሚላለ ፕሪ ሪኩዌስት ኢንስታለር እዚህ ጋር ይታያቸዋል። ሶፍትዌር ፕሪ ሪኩዌስት ኢንስታለሩ ራን እናደርጋለን። እሱን ራን ስናደርግ እንግዲህ እዚህ ጋር እንደምታችሁ የተለያየ ሶፍትዌሮች አሉ የሚጫኑት። ኤስኪዩኤል ሰርቨርን ቼክ ያደርጋል፣ ኦፕን ዳታ፣ ቢዝነስ ኮኔክቲቪቲ፣ የተለያየ ፍሬምወርክ፣ ራን ታይም ፍሬምወርኮችን፣ ፋብሪክ፣ እነዚህ አይነት አጠቃላይ የተለያየ የሚጫኑት ሶፍትዌሮችን ኮኔክሽን ስላለ ራሱ ቼክ ያደርጋል። ፋይናሊ በትክክል ከሰራ ሳክሰስፉል ነው ሪስታርት አድርግ ይላል። ሪስታርት አድርገን ስንመለስ እንግዲህ ሼርፖይንት ሴታፑን ኦፕን በምናደርግበት ጊዜ ሼርፖይንት 2016 ላይ እንግዲህ ሴታፑን በምንከፍትበት ጊዜ እንደዚህ ይመጣል። ስለዚህ ቅድም ዳውንሎድ ስናደርግ ያገኘነው ፕሮዳክት ኪ እዚህ ጋር እናስቀምጣለን። እዚህ ጋር ስናስገባ ከዛ ካስገባን ወይም ፐስት ካረግን በኋላ ይህንን ፕሮዳክት ኪ ከዛ ኮንቲኒው እንላለን። ኮንቲኒው በምንልበት ጊዜ እዚህ ጋር ሼርፖይንት ሰርቨር ሙሉ ሪቪው ያሳያል። ከዛ በኋላ ኢንስታል እንላለን ማለት ነው። ሼርፖይንት ሰርቨር 2016 ኦኬ። ኢንስታል ስናደርግ እንግዲህ ራን ኮንፊግሬሽን ዊዛርድ የሚላለ እዚህ ጋር ልክኛ ይህንን ክሎዝ በምናደርግበት ጊዜ ይሄ ቲክ ስለተደረገ ራን ዘ ሼር ፖይንት ፕሮዳክት ኮንፊግሬሽን ዊዛርድ ይላል። ያ እዚህ ጋር ስላስቀመጥን ይሄን ክሎዝ ስናደርግ ራሱ ስታርት ያደርጋል። ስታርት ሳደርግ እዚህ ጋር እንግዲህ ኮኔክት ቱ ኤግዚስቲንግ ሰርቨር ፋርም ይላል። እኛ ወደ ኤግዚስቲንግ ሰርቨር ፋርም ኮኔክት አይደለም፣ አዲስ ሼር ፖይንት ኢንቫይሮንመንት ነው ክሬት ማድረግ የፈለግ ነው። ስለዚህ እዚህ ጋር ክሬት ኒው ሼር ፖይንት ሰርቨር ፋርም እንላለን። ሁለተኛው ስንመርጥ ይኛው ስንመርጥ ከዛ በኋላ እዚህ ጋር ኔክስት እንላለን። ኦኬ ይሄንን ኔክስት ስናደርግ እዚህ ጋር እንግዲህ እንደምታችሁ ስፔሲፋይ ዘ ኮንፊግሬሽን ዳታቤዝ ሴቲንግ ይላል። ይህ እነዚህ በአጠቃላይ የነበሩት ነገሮች ናቸው። እኛ ግን እዚህ ጋር ምንድን ነው ፓስወርድ ካስፈለገ ፓስወርድ ስፔሲፋይ እናደርጋለን። ከዛ እዚህ ጋር ምትን እኛ ኔክስት እንላለን። ኔክስት ስንል ምንድን ነው ሁለት አይነት አማራጭ አለ። እዚህ ማልቲ ሰርቨር ፋርም እና ሲንግል ሰርቨር ፋርም አለ። ስለዚህ እኛ በኮምፒውተራችን ላይ ስለምንጭን ምንድን ነው የምናደርገው ለመጀመሪያ ጊዜ ስለሆነ ሲንግል ሰርቨር ፋርም እንጭናለን። ከዛ ኔክስት እንላለን። ከዛ ሲስተም ራሱ ኮንፊግሬሽን እዚህ ጋር ይታያል። የራሱ ፖርት ነምበር ይሰጣል ማለት ነው። ፖርት ነምበር የሚሰጠውን ፖርት ነምበር እኛ መቀየር እንችላለን ከፈለግን። በዲፎልት ራሱ ያስቀመጠውን መጠቀም እንችላለን። በዲፎልት ለመጀመሪያ ጊዜ ሲሆን የራሱ ያዘጋጀውን ቢጠቀም ጥሩ ነው፣ ባትንኩት። ኦኬ ከዛ ነከስት እንላለን። ከዛ እንግዲህ እዚህ ጋር ይጀምራል ማለት ነው። 10 ሪኩዌርመንቶች አሉ ሼር ፖይንት ፕሮዳክት የሚጭናቸው። ስለዚህ እነዚህ ነገሮች እስከሚጨርስ ድረስ 20-30 ደቂቃ ሊፈጅ ይችላል፣ እንደ ሁኔታው ነው። ስለዚህ መጠበቅ ነው። ይሄን ሲጨርስ ፋይናሊ ኮንፊግሬሽን ሳክሰስፉል ብሎ ያሳያል። ከዛ ይሄንን ፊኒሽ ብለን ስንጭን ሲጨርስ ይሄን ያመጣል ማለት ነው። ኦኬ ይሄንን ያመጣል ማለት ነው። ስለዚህ ሼርፖይንት እንግዲህ ሰርቨር በኮምፒውተራችን ጭነን ዴቨሎፕ የምናደርገው ሼርፖይንት ሰርቨር 2016 2013ም 2019ም በአጠቃላይ ተመሳሳይ ፕሮሲጀር ነው የሚከተለው ኢንስታል ለማድረግ። ስለዚህ ሼርፖይንት ሰርቨር 2019 2016 2013 በአጠቃላይ በዚህ መልክ በኮምፒውተራችሁ ላይ መጫን ትችላላችሁ። ስለተከታተላችሁ በጣም አመሰግናለሁ። ጥያቄ ካለ ጻፉልኝ። መልካም ቆይታ።